በሰማዩ ጋሪ በሰማዩ ፈረስ በሰማይ አሞራ በሚምዘገዘገው የሄድኩት በርሬ የእምዬን እንባ እያየው ፎክሬ ልለውጥ መንገዷን ጨክኜ አምርሬ ያልፍልኛል ያልፍላታል ያልፍልናል ብዬ ጨከን በላባ አንቺም እናትዬ ወንድም ዓለም አንቺም እህትዬ እንደው ካለህ አንተም ውዴ ሆይ ፍቅርዬ እንዳለው ዜመኛው በሰማዩ ጋሪ የሄድኩት በርሬ ያልፍልኝ ብዬ ነው ስወጣ ከአገሬ በስለት ወጥቼ ለምኜ ታቦት ምን ይዤ ልመለስ ወደ እናቴ ቤት። እኔም እንደዛው ነኝ የጠጣሁ ጽዋውን ትናንት አሻግሬ ዛሬን ያልሞላውን አልቅሼ አልቅሰን ነበር ተለያይተን ላሳልፍላችሁ ሊያልፍልኝ ወስነን ወጣሁኝ ከቤቴ ከሞቀና ትቅፍ ባይሞላ ጓዳችን ብንገባ የሰው አፍ እሷ እያለች ችግር እያሉ ሲያሙኝ ተነሳሁ ጨክኜ እኔንም ሞልቶልኝ ግና እዛ ስንደርስ ሁሉ ሙሉ ነገር ተትረፍርፎ የሚፈስ መስሎኝ ነበር እንጂ መች ገምቼው ሳይበሉ መስራትን ሳይጠጡ መጥጋትን የማዳም ከፍ ዝቅ ግልምጫ ቁጣውን ወሩን ሙሉ ለፍቶ በባዶ መቅረት ዕቃ ሰበርሽ ነው የሷ በረከት ወይ በክፉ አይን አይተሽዋል እሱን ትዕዛዜን አልፈሻል ላሳጣሽ ሕይወትሽን እያሉ ሆኖብኛል እኔን ልክ እንደዚህ ግጥም ባህር አቋርጬ ተጉዤ ሀገሬ ታዲያ እንዴት ልመለስ እጅና እግሬን ይዤ ሀገሬ ትርጉም ያጣብኛል የስደት ኑሮዬ አንዱንም ሳልይዘው ስመለስ ሀገሬ ቻል አድርጌው ልኑር ቢበዛ ናፍቆቴ ቻል አድርጌው ልደር ቢበዛ ናፍቆቴ እድሜ እየለመንኩኝ ለእናትና አባቴ እድሜ እየለመንኩኝ ለወንድም እህቴ ሆኖባቸው እንጂ ማን ጠልቶ መምጣቱን እናቱን አባቱን ወንድሙን እህቱን ለማየት ያልጓጓ ያልፈለገ ከቶ አንድም የለም እኮ የከረመ ረክቶ ሆኖባቸው እንጂ ማን ጠልቶት መምጣቱን እናቱን አባቱን ወንድሙን እህቱን ለማየት ያልጓጓ ያልፈለገ ከቶ አንድም የለም እኮ የከረመ ረክቶ የመጣውን ቢሆን አይደለም ሞልቶለት የያዘውን ይዞ የመጣው ሀገር ቤት አይደለም ቁስ ገንዘብ ወይም ሀብት ንብረት በቻለው ሁላ እጅና እግሬን ይዤ በጤንነት ቁስ የለም ገንዘብም በጤና ልምጣልሽ እምዬ እናት ዓለም በሰላም በጤና ልግባልሽ እምዬ እናት ዓለም በጤና ልመለስ እምዬ እናት ዓለም በጤና ልመለስ እምዬ እናት ዓለም